የሳራ ባለቤት ትሁን። እግዚአብሔር ቃል እንደዚህ ይላል ሚስትን ያገኘ መልካም ነገር አገኘ ይላልና ይህች ሴት ሰሚሲቭ ሆና በዘመኗ ሁሉ እንድትገዛላት አንተ ደግሞ ወደሃት ሁሌ እንድታስገድባት እግዚአብሔር ቃል ባንተ ውስጥ ያስገባል። ክብር ይሙላ። ስትወጣ ብራ፣ ስትገባ ብራ። በዘመኑ ሁሉ ክፉ አያግኝህ። መሳካት ይሁንልህ። እግዚአብሔር ሁሌ ከእኛ ጋር እንደሆነ እንዲታወቅ ምልክት ሁን። ታዳሚውን እግዚአብሔር ይባርክ። አክብራችሁ የመጣችሁ ተባረክ። ዘመናችሁ ይባረክ። አግኙ፣ አትገኙ። እግዚአብሔር አምላክ ኢትዮጵያን ይጠብቃል። መሪዎቿን ይጠብቅ፣ ወታደሮቿን ይጠብቅ። እግዚአብሔር ለዚች ምድር ይራራ፣ ዘንበል ይበል። ክፉ ቀን ከኛ ይራቅ፣ እሳቱ ይጥፋ፣ ፍቅር ይበርክት። እኛ በዚህ ዘመን የምንኖረው አጭር ነውና በአጭር ዘመን ኢንፍሉዌንሻል አገርን ህዝብን የምንማርክ ሰዎች ሆነን እንለፍ። እግዚአብሔር ይርዳን። ኩራትና ትዕቢት ከኛ መካከል ይወገድ። ትሕትናን ያላብስ። ይህ ሰርግ የዘላለም ይሁን። የአብርሃምና የሳራ ጋብቻ ይሁን። በጎደለው እግዚአብሔር ይሙላ። ይሁን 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 ይሁን። አሜን።